የሆነ ፊልም እየሰራው ያለ እየመሰለኝ ነው ባክ ህይወት ራሷ ፊልም ነው የሁለቴን እኮ ነው ዛሬ እየሰራ ነው ማቆ ፊልም ላይ ብቻ ነው ድንገት ራሴ ሆኜ ስገኝበት ገርሞኝ እኮ ነው አይግረም የህይወት ዱካ የት እንደሚጥላታቅ እውነቴን እኮ ነው በሽልማት ድርጅት የተጀመረ ነገሩ አድጎ የፖለቲካ ፓርቲ ድርጅት እንዳውፍራ አልፈራም ኮነ ይሁን ባሻ ስላረጀ ደግሞ እሱም ቦታ ላይ ተካጨላል አልተማርከማ እንዴ የግድ ትምህርት ቤት መሄድ አለብኝ እንዴ ከህይወት ወይኔ ብዬ ነው የተማርኩት ይኸውልህ ትንሽ መከብደኝ እንግሊዘኛው አለች እሱንም ባስተርጓሚ ገባዋል አንተ የተሾምክለት እኔ ጠብቄ ራሴን አጠፋለሁ ይሄን ወቀ ለምን ብለህ ትጠፋለህ እሾምሃለሁ እኮ አንተ እኔ ልሾመኝ ስልጣን ባያስክ በማግስቱ ነው መቀመቅ መከተኝ ለመቀመቅ መቀመቅማ አሁንም ልከት ይችላል ትንሽ የተሳፈጥናል መሰለህ አልመሰለኝ የልብን አድርሰ እንዳልገባው እንዳልነበርክ ለመወሰት ሞክር በጣም ተደብረኛል ጉዳዩ ከኔ ጋር አይደለም ከማመነጨው ጠቃሚ ሐሳብ ጋር ነው ደበርኩ አልደበርኩ ጉዳይ አይደለም የኔም ጉዳይ ነው እንጂ የሥራ ባልደረባዬ ስለሆንክ ይሄን ፍይ ደጋግሜ ማየቴ እርግጥ ነው ላንተ ብዬ ቆይኔ ብን ብዬ ልጥፋለህ ከቻልክ ላስቸግረህ ሲያምር ይቀራል እስኪያቀርህ ታኛለህ ታኛለህ አስተዋሽ አልፈልግም መከራዬን እችልሃለሁ እንዴው ይቅርታ አርግልኝና በየትኛው ርስታችን ነው እንዴ ተጠማመድነው በአመል ነው ሌላ በመም ሊሆን ይችላል ይሁን እኛ ያንድ አላማ አኩል ባለድርሰዎች ነን ፕሬዝዳንታችንን እንጠብቃለን እንበላለን እንጠጣለን ቻፓችንን እንካፈላለን በቃ ከተመኩ ዞረ ዞረ ከሆዳ አትወጣም ሆዳ አንተ ሆዳም ብትል በጨቅ አርጋ ተካፍለን ነው እንዴ አንተ ዳቦ በኪስ አረ ድገም አለ እኔም ብለው ቢሮ በቃ ይሄ ነው ማለት ነው ምን ነው አይ ጀም ህዝብን የሚያስተዳድር አንድ ትልቅ የሥራ ኃላፊ አመጪ የሥራ ስፍራ በጣም ያስፈልጋል ብዬ አስባለሁ ምን ነው ቢሮአችንን ልሰራልን ነው የመጣው ጸባይ ካላችሁ ምንም መስራት ይቻላል ግን አታዳምጡ ይኸውልህ ባሻ የመጣው ለጭቅጭቅ ሆነ ጊዜ የለኝምና ጊዜው ደግሞ የህዝብ ነውና ቀጥታው ለቁም ነገሩ ብትገባ መቼም ወሬዋን ትችላታላችሁ አይደል የህዝብ ሰዓት የህዝብ ሰዓት የምትለው ስብሰባ ላይ ናቸው አልገቡም እያላችሁ ለምታንገላቱት ህዝብ ነው አይደል አንተም እኮ የህዝብ አንድ አካል ነህ ይሄው ያስተናገድኩ አይደለም እንዴ እኔ በጉልበቴ ነው እየተስተናገድኩ ያለሁት አስገድደኝ ማለት ነው መብቴን እወጣለሁ ግዴታዬን እጠይቃለሁ ይሄንን እውቀቴን ጠንቅቀ ስለምታውቅ ወደ ሳይሆን የግድህን ታስተናግደኛለህ ይኸውልህ ባሻ ላላስተናግድህም እኮ ይችላልው ተመልከት አሁን አንተን ያወራሁ በስልክ ደግሞ መልስ እየሰጠው ነው አሃ ሰብሰባችሁ ዲጂታላይዝድ ሆነ ማለት ነው ይኸውልህ በአካል እንዳንተ አይነት ባለ ጉዳይ ያስተናግድኩኝ በስልክ ደግሞ ላለቆቼ መልስ ሰጣለሁ ታዲያ እኔን ጉዳይ እንዴት ልታደርገው ነው እንዴት ልታናገረኝ ነው አንድ ሰው እኮ በአንድ ጊዜ አንድ ስራ ነው አተኩሮ መስራት ያለበት ለጥራቱም ለፍጥነቱም ማለት ነው ምን ይደረግ ባሻ ስራ እየተበደለ ሰውም እየተጉላላ ተቸገርን እኮ ለዛ ብለን እኮ ነው ያው ለስድስት ድስት ጥዳችሁ አታሳርሩት አንዱን በስነ ስርዓቱ አብስላችሁ አውጡት መጀመሪያ አቅድ አውጡ የቅዱን ማስፈጸማ ስትራቴጂ ይኖራችሁ የት ለመድረስ እንደምታስቡ አቅዱ በቅዱ መሰረት ፈጽሙና ዝሩ ዴ ባሻ መቼም ያለ እቅድ አንሰራ እንግዲህ በጣም እኮ ስሜታዊ ናችሁ እኮ በአንድ ጊዜ ጤና ጣቢያ፣ ትምህርት ቤት፣ መንገድ፣ የሆነ ነገር፣ ደሞ መዝናኛ ስፍራ መስራት ትፈልጋላችሁ። ባለን የገንዘብ ውስንነት የሁሉ አይቻልም። የቅድሚያ የሚሰጠው ለይታችሁ በቅድ ስሩ እንጂ። በደሃ ሀገር ሁሉም ቅድሚያ አይደል? አትሰሳት። እንደኛ ባለ ሀገር መጀመሪያ ሰላምን ማረጋገጥ፣ ቀጥሎ በምግብ ራስን መቻል፣ በትይዩ ትምህርት ላይ ትኩረት ማድረግ። በቃ ይሄን ካረጋችሁ ውጤታማ እንሆናለን ማለት ነው። የኔት ለምን አትዳኝንም? ባሻን እንኳን አልቻልኩትም። እውነት እኮ ነው። ለነገሩ የኛ ማመጣጥ ከዚህ ጋር ተያዘ። እንግዲህ 5 ደቂቃ ተሰጡኛላችሁ። እንግዲህ ከልብህ እንድታዳምጠኝ ምን አማራጭ አለኝ? አመሰግናለሁ። በፍጥነት ጨርሳለሁ። ጆከሩ ማለቴ ዋናው ኃላፊ ስለሆነ ነው። የፖለቲካ አመራሩ እንደ ወታደራዊ አመራሩ በቅጽል ስም መጠራር ተጀመረ ማለት ነው? አይ ጥሩ ነው። ይሄም እኮ እንግዲህ ራስን የቻለ ለውጥ ነው እኮ። ስለመለወጣችን እንዳትጠራጠር። መለወጥ ቢሉ መለወጥ ነው እንዴ? በደንብ ነው የምንለወጥ። በስማ የቀበሌ ቤቴን ቁልፍ ሸጬ በማገኘው ትርፍ ላይ እኔ ነኝ ያለ ቤት ነው መገዛው። እንዳትጨርሰው አውቄባለሁ።
ጠጅበ ከፍታለው ልትል ነው በምን አወክ ንብይቱን አይቻት እንኳን የኖርክበትን ቀርቶ ፍላጎትህን አቀባል እኔ ምለው ግን አንተ የምትለው ለመስማት ዝግጁ ነኝ ተናገራ አንተ ግን በመታገኘው ገንዘብ ምን ለማድረግ አስበሃል ሲመጣ ባስብበት ይሻል ደቡብ ሱዳን መከራውን መጠብሰው እኮ በራሷን ነዳጅ ነው ግራ ያጋባት ስነማናቸው እሷ ስራሷ ነች ግራ ተጋብታ ሌላውን ግራ ያጋባችሁ ደቡብ ሱዳንስ በነዳጇ ነው እኛ በምን መከራችን ነው የምንጠበሰው ሰላም አትሉ ብሎ ይረገመናል እንጂ ጠባችንን አንዳንዴ ዞር ብዬ ሳስበው እንኳን ለጠመንጃ ለቦክስ እንኳን የሚበቃ አይደለም ፎስ ግን ያስፈልጋናል ማለቴ ያይምሮ ፎስ ለመፎስ እኮ መታመምህን ማወቅ ያስፈልጋል እንዴ እኛ ሰላም እንዳጣራና ምንም እንዴ ወይ ጉድ አንዳንድ እኮ ባለ ትንቢተኛ ገነት ጓሮ እንዳለን አርገው እኮ የሚነግሩን ያበደ መሆን አለበት ልብሳችንን ጥለን አማኔል አልተገኘንም እንጂ ሁላችንም እኮ አብደናል እኔ ግን አላበድኩም አብደሃል ባታብድ ኖሮ ፍርኖ በኪስ ይዘህ ትገኝ ነበር እንዴ አይ አንከባበር ምግብ ክቡር ስማ የምግብ እጥረት ባለበት የምግብን ክቡርነት ማወቅ አማራጭ ከማጣት የማይመጣው ዕቀት ነው በ3000 ብር ደሞዝ ትምርት ቤት ከፍሎ አስቤዛውን ገዝቶ ልጆች አስተምሮ 13 ሰው ሚኖር ሰው ባብድና ብቻውን ባወራ ይገርማል እነት ነው ሰው ብቻውን ማውራት ጀምሯል ለነገሩ የኛ ፕሮጀክት መፍትሄ ይሰጣል እንዴት ማለት ደጎችን በመሸለም ደግነትን እናበረታታለን አልገባኝም እንዴ አለማወቅን ስታም ለመማር ያለን ፍላጎት ረዳለሁ ያለ ስስት ዕውቀቴን አካፍልሃል ወረኛ ወሬን ዝም ብለህ ቀደድ ቀዳዳ እውል ባንተ ከንቱ ንግግር ለማህይብነት በር አልከፍት በእውቀት እቆልፈዋል እውል እዚች ሀገር ላይ የሀብቱ መጠን ላይ የድህነቱ መጠን ታች ማከለኛ ገቢ ለመሆን ስንቱ እየተጣጣረ ነው እኛ ደግሞ ደጋግልቦችን በመሸለም ለብዙ ደጋጎች በርን ከፍታለን የዛ ሰዓት ምን አረግን ማለት ነው እላይናታች የነበረውን አቀራረብን ማለት ነው አየህ አይደለ ግን አሳውን ሳይሆን የእውነት ደጎች መስጠት ያለባቸው ማጥበጃውን ይመስለኛል ገብቶኛል ጨራሽ ይሁን ሀብታሞቹ ውስኪ ከሚረጩ በዳውንባው ታይላንድና ባንኮክ ሄደው ለህክምና ገንዘባቸውን ከሚረጩ ሀገራቸው ላይ ፋብሪካ ሆቴል ድርጅት ከፍተው ዳውን በመቅጠር በደሃ ምርቃት እንደው ፈጣሪም ቸር ነው እሱ ይረዳቸዋል ገንዘባቸው ለደግ ነገር ያውሉታል ልትል ነው ገብቶኛል አንተ ነበርክ የዚህ ሽልማት ድርጅት መሪ መሆን የነበረብህ ከባሻ እንዳታቀያይም አደራ አንተ ደግሞ በእናት ለባሻም ለሃናም እንደዚህ ብሏል ብለህ እንዳትናገር አደራ እሺ ይኸውልህ መፈንቅለ ፕሬዚዳንት አስቧል እንዳትባል አለ ባሻ ከደበርከው ነው ይህኔ ወሬ አያስፈልግም ደበርከው ያባራል ምን አርጌ እንዳታደርግ ተጠንቀቅ ለማለት ጥያቄን ግን አልመለስክልኝም ጠይቀኝ ነበር እንዴ በደንብ ነው አይጠየቅኩ ገንዘቡ ሲመጣ ምን ታደርግበታለህ ምግብ ቤትና ቁማር ቤት ከፍትበታለህ የስ በሰላም ነው ምን ሰላም አለ ይሄ ቁማር እያለ ቁማር የምን ቁማር ምን እንትን እኮ ነው ያሁን የኔ ሐላፊ ዋናው ሐላፊ ማለት ነው እየጻፈልኝ ያለውን ነገር ሳይው የኛ ወረዳ ወጣቶች በሙሉ በቁማር ሱስ አለቁ ይያለኝ እኮ ነው ያለ ታዲያ ይሄ ምኑ የስ ያስብላል ያው ተብሏል መባሉ ያው በቃ ይያዙ በቁጥጥር ስር ይዋሉ ማለት ነው በቃ ምክንያቱም ቁማር በቃ የቤተሰብ ጠንቅ የሀገር ጠንቅ ለቤተሰብ መበተን ትልቅ አስዋጽኦ ያለው ነገር ነው ቁማር አስፈልጊ ነገር አይደለም ይልቃውን በቃ ወደ ዋናው ጉዳያችን እንግባ ቁማር እኮ የጥጋብ ውጤት ነው እኛ ምን ሞልቶልን ነው ቁማር ላይ የምንገኘው ወይ ጉድ ለማንኛውም ለወረዳችንም ሆነ ለከተማችን እጅግ ከፍተኛ ጠቀሜታ ያለው ትልቅ ሐሳብ ይዘን መጣናል ሐሳብማ መሽጠፋ ሐሳብ እኮ በሽ ነው ዋናው ነገር ሐሳቡን ወደ መሬት የምናወርድበት ኢኮኖሚ አቅም ማጣት ነው ባሻ ፕሮፖዛል እኮ በሽ ነው የኛ ጉዳይ የተለየ ነው እቺ የተለመደች ማባቢያ ነች በአይነቱ ፈርቀዳጅ የተለየች የምትልች የተለመደች የማባቢያ ዘዴ ነች ለምን አታስጨርሰንም የማንም መንገደኛ የማይረባ ወረቀት ጽፎ መጥቶ ሐሳቡንና የማይረባ ነገሩን ካራገፈብ የኛም እንደሱ ነው ማለት ነው ባሻ ስራችን አዲስ ነው ወይ የተለየ ነው ወይ የተኮረጀ ነው ብሎ አይሉ በቃ ዝም ብለው እንዲህ ይዘው ይመጡና እዚህ ግባ እንኳን ሳይባል ተሰነካክሎ ይቀራል እንደዚሁ ጊዜያችንን በንቶ ፈንቶ ፈጅተው ነው የሚሄዱት በቃ እኛ ለሀገርም ለህዝብም ጥቅም ያለው ገቢው ከፍ ያለ በርካቶችን ተሳፍታፊ የሚያደርግ እሺ ባሻ ሐሳባችሁ ልስማው እስኪ ይኸውልህ ስናገር እንዳታቋርጠኝ
حسابو بكتماچن يميكناون تلك يشلمات سنه سرعتن يملكطال باشا بطام يقرتا لا قرطن ما نو تشلامي دغاغ سوتش دغوچ بنهون ما نورو اندي نهون نبر اندي دغوچ ما نن دغنتاچن يطفى سلايدا اسون لمملسكون اي مسلنيم دغ انغدا تقباي يال لراساچن يال تغبا سيامي يسطن يمسلنيان اسو انكون اكراكاري نو انشي بطام طرو حساب نو ይሄን የፕሮጀክቱ አንድ አካል እናረጋዋለን ምሁራን ደጎች ነን ወይስ ደጎች አይደለንም በሚለው ርዕሰ ጉዳይ ላይ ጥናታዊ ጽሑፍ አዘጋጅተው ለሂቃንን እንዳያውያዩ እናደርጋለን ቆንጆ ባሻ ትልፋ የኛ ለሂቃኖች ምክንያታዊ ሳይሆኑ ስሜታዊ ለጠቀማቸው የሚያደሉ በየጊዜው እነሱ ይለዋወጣሉ እንጂ ሐሳባቸው የማይለዋወጥ ሳይማር ላስተማራቸው ህዝብ መከራ የሆኑ ናቸው እኔ የምለው እናንተ ምን እንደታስባላችሁ ማለት ነው ሰዎች እኮ ነን ባሻ አንተ የሚስማህን ነገር እኛም ይስማናልኩ ሁሉም ነገር ባንድ ጀምበር ተጠፍጥፎ አይሰራ ነገር ግራ ገብቶን እኮ ነው መልካም በነገራችን ላይ የፕሮጀክት የሚፈጸመው እንደው እንደተለመደው ሳይሆን ከአለም አቀፍ ተቋማት ጋር ትብብር በማድረግ ነው ምን አልከኝ ባሻ አዎ በአለም አቀፍ ስታንዳርድ ነው የሚሰራው ህንድ ሀገር ከሚገኝ ኩዚ ካዛንጋ ከሚባል ተቋም ጋር ነው እየሰራን ያለ ነው ባሻ እሱ ነገር አለቀ እንዴ ደውልኩ ኢሜልም እኮ አርገዋል በቅርቡ የተቋሙ ዋና ስራ አስኪያጅ ለጉብኝት እዚህ ድረስ ይመጣል እኮ እኮ እዚህ እኛ ከተማ በሚገባ መምጫው እንደውም ቀርቧል እሺ እኛ ታዲያ ምን እንተባበር በጣም ጥሩ አንደኛ የዝግጅታችን አጋር እንድትሆኑ በገንዘብም እንድትደግፉን እንፈልጋለን ሌላውን እንግዲህ በሂደት እየተነጋገርን ቀስ እያለን ያየነው እንሄዳለን አውቀና ያልከው ዛሬው አሁኑኑ ተፈርሞ ይመጣልሃል የገጽታ ግንባታም ያልከው ያለንን ነገር ተቀላላ ያው ያለን ሀብቱ ስን ስለሆነ ከዚህም ከዛም ብለን ይገባንበት ገብተን እናመጣለን አንዳንድ የከተማ ባለሀብቶችም አሉ እነሱንም እናስተባብራለን ሌላው ለሚመጣው እንግዳ እንግዲህ ኢሜጅ አይደለም ከፍተኛ አቀባበልና መስተንግዶ በእናንተ በኩል ያስፈልጋል በዚች ባሻ ለሰከንድ እንዳታስቡ ከበላይ አለቆች ጋር ተነጋግሬ በናሽናል ደረጃ እንዲሆን አድርጌ ጥበቃውም እንዲካሄድ አድርጋለሁ አሁኑኑ ባሻ ሌላው በዚህ በወረዳችን የሚገኙ ቴሌ መብራት ኃይል ውሃ ክፍል እንዲሁም ፖሊስን አንድ ስብሰባ በአንተ በኩል ቢጠራልኝ በጣም ደስ ይለኛል ግን በፍጥነት ጊዜ የለንም ቴባሻ ምን ጊዜ ያለን ትልቅ እንግዳ እየመጣባችሁ ዴ ለመሆኑ የት ነው ቢሮአችሁ ባሻ ለጊዜው አንድ ሙሉ ሆቴል ተከራይተናል ወደፊት ደግሞ የግንባታ ቦታ ካገኘን የራሳችንን ህንጻ ለመገንባት እቅዳለን ቴባሻ እኔው ራሴ ካልካቸው መስሪያ ቤቶች ተወካዮችን ይዤ ልክ ከሰዓት 8 ሰዓት እዛው ቢሮአችሁ እመጣለሁ እዛው ያላችሁበት ቦታ እመጣለሁ መልካም እንደዚህ ከሆነ እኛም ተዘጋጅተን እንጠብቃቸዋለን አሁን ሌላ አንድ ዙም ሚቲንግ ስላልኝ ወደዛ መሄድ አለብን ምን ነው ባሻ ምሳ ሳልጋብዛችሁ በመንግስት ሰራተኛ ደሞዛት ይችላልም ባሻ ሹመኛ መሆኔን አትርሳ እንጂ የሻይ ቡና ጥቅማ ጥቅም እኮ አለኝ እንግዶቼን ምጋብዝበት አይ ጥሩ ነው ከሻይ ቡናው ቀነስ አርጋችሁ ለልማቷ ብታውላት ያው ለህሊና ይሄ ከልማት ገንዘብ ጋር የሚገናኝ አይደለም ይሄ አስተዳደራዊ ወጪ ነው ታዲያ አስተዳደራዊ ወጪ ለምታስተዳድሩት ህዝብ ይሁን ያለች እኮ ነው መልካም መልካም አንሳብ ነው ባሻ እየተመካከረን እናስተካከላለን ይልቅ ለሁሉም አሁን ነው ደውዬ አስጠንቅቄ ነግራቸዋለሁ በሰዓታችን እንደርሳለን ባሻ ምን እንዳታስቡ መልካም ባሻ እሻው ምን ሊውጣን ምን ይውጣናል በቃ እኔ ምን ላድርግሽ ምን አድርግ ነው መጥኛና በቃ እንዴ ተሳሳትኩ አመለጠ እንግዲህ መልሽ አልወጣው ምን ላድርግ አሁን ይልቅ በቃ በርትቶ መፍቴ መፈለግ ብቻ ነው ወይ ህንድና ካምፓኒ እሻውን ህንዱን ውለዱ ክብንባል ከይልና መጣን ፈጣሪ በሸለቆ ውስጥ ማስመለጫ መንገድም አለ ለኛ ስህተት ሳይሆን ለሚተማመኑበት ኦ አሃና ደሞ በቃ አሁን በቃ እንዴ ሆናል ምን ማድረግ ይቻላል ዝም ብለሽ አዳም ተሰው ምልሽን ይልቅ አሁን ታይሱን ሰዎቹ እየመጡ ነው መንጫቸው ድርሷል ሐሳብሽን ሰብሰብ ባርገሽ እንጠብቃቸው በቃ ምንም ማረግ አልችልም እኔ ከዚህ ውጪ እናረጋለሁ አሁን ተመካክረን ይዘየድ ነው ዘዴ ግን ቤስት በጣም
ሀና ግን በጣም ብሩህ አምሮ ያላት ልጅ ነች። የባሻ ጉዳይ ግን አይገርምም? ቆይ ምን አስቦ ነው ጉዳዩን ባንዴ ህንድ ያደረሰው? እንግዲህ በውይይት ነው ሐሳቡን የምንረዳው። እኔ የምለው እዛሽ ጠረጴዛ ላይ ግን እኛ መች ነው የምንቀመጠው? የእኛን ስራ ተነጋገርን እኮ በህቡ ነው። በህቡ ማለት በስውር ማለት ነው። የስራ ድርሻችን ሌላ፣ ጥቅሙ ግን የጋራ ማለት ነው። ደግሞ የሰው ፊት እየታዩ እንትን ከማለት በስውር እንጎቻ መብላት አይሻልም እንዴ? ልክ ብላል። ግን ከግርግር ምን ይገኛል ከኋላ እንደዚህ ሆኖ እንጎቻ መብላት እየተቻለ? እኔ ግን ይሄ ከህንድ ይመጣል የተባለውን እንግዳ በኮባን ቢሆን ሰርተን ካላመጣ ነው ጉዳችን ይፈላ። ለምን ጉዳችን ይፈላል? በማናችንም ይምጣ ስህተት ስህተት ነው። የሚበጀን ሁላችንም መፍትሄውን መፈለግ ነው። ስለዚህ ከአንዱ ትምህርት ቤት አንድ ህንዳዊ አስተማሪ በኮንትራትም ቢሆን ማምጣት ያቅተናል እንዴ? ይሄንን እኮ ነው የምልህ። ካፌ ወሰድክብኝ እንጂ አንዱን ህንድ ፈልገንም ቢሆን እናመጣል። ከተሳሳት አይቀር እኮ ገበያን አይቶ ቢሳሳት መልካም ነበር። ቻይና ቢል እኮ ከነ ምርቃቱ በቀን አራት እናመጣለት ነበር። አይ ቻይና ያስጠራጥረናል። ህንዱ ይሁን። መቼም እንዳላረፈድን እርግጠኞች ነን። በጭራሽ። እንኳን ደህና መጣችሁ። ባሻ ይሁን የወንደሰን እባላለሁ። እንግዲህ በውይይታችን መካከል የስራ ኃላፊነቴ ያው እየተበራራ ይመጣል። እሷ ሀና ትባላለች። በሉ ራሳችሁን ደግሞ አስተዋውቁ። መልካም። ሰምታል በቃሉ ከቴሌ። ብርሃን ደመቀ ከመብራት ኃይል። ወራጅነህ አዳነ ከውሃ ክፍል። በጣም ጥሩ። በዚህ መልክ ከተዋወቅን አሁን መድረኩን ለባሻ አስረክባለሁ። በጣም አመሰግናለሁ። እንግዲህ ከህንድ ኩባንያ ጋር የጀመርነው ስራ እንዲህ ፍሬ አፍርቶ በከተማችን ወደ ተግባር ሊለወጥ እዚህ በመድረሳችን በጣም ደስተኞች ነን። ያው እንግዲህ ከገጽታ ግንባታና ከቱሪዝም እንቅስቃሴ አኳያ ነገሩን በደንብ ማጤን ይገባናል። እንግዲህ ይህ የሽልማት ድርጅት ፋይዳው በጣም ላቅ ያለ ነው። የተቋማችን ስራ ለማስተዋወቅ ያክል የሽልማት ድርጅት ሲሆን ደጋግ ሰዎችን በመሸለም ብዙ ደጋጎችን ወደ ማፍራት እንድንሄድ የሚያስችል ፕሮጀክት ነው። ለዚህ ስራ ይረዳን ዘንድ ዓለም አቀፍ ተሞክሮ ያላቸውን በርካታ ካምፓኒዎች ከአውሮፓ፣ ከኤሽያ፣ ከአሜሪካ፣ ከሩቅ ምስራቅና ከመካከለኛው ምስራቅ አካባቢ አፍሪካ ድል ሰጥተን አወዳድረናል። ግን የተሻለ ሆኖ ያገኘነው የህንድ ኩባንያ ነው። አዎ። እና በቅርቡ ጊዜ ወደዚህ የኩባንያው ዋና ስራ አስፈጻሚ ሚስተር ራጂብ ካንድራ ኡማ ለይፋዊ የስራ ጉብኝት አዲስ አበባ ይደርሱና ወደ ከተማችንም ይመጣሉ። ይሄ ለከተማችን በጣም በጣም መቼም ትልቅ ነገር ነው ብዬ አስባለሁ። በእውነት በዚህ አጋጣሚ በክቡር አስተዳዳሪያችን በኩል ለጉዳዩ የተሰጠው ትኩረት የተለየ በመሆኑ ምስጋናዬን እንሳላቀርብ ማለፍ አልፈልግም። በጣም አድርጌ አመሰግናለሁ። እንግዲህ እናንተም ከየወከላችኋቸው መስሪያ ቤቶች አንጻር ለጉዳዩ ትኩረት በመስጠት ስራን እንድናከናውን በዚህ አጋጣሚ ጥሬን አስተላልፋለሁ። በመጀመሪያ በእውነቱ ይሄን ነገር ስሰማ ያው እንደተለመደው አይነት ነገር መስሎኝ ነበረ፣ ግን የህንድ ኩባንያ የህንድ ሰዎች አሉ መባሉን ስሰማ ግን ካቢኔ ሰብስቤ ኮሚቴ አቋቁሜ በጀት መድቤ ይኸው። በእውነት እንዲህ አይነት ፈጣን አገልግሎት መስጠታችሁ በጣም አስደናቂ ነው። መልካም። ከሞላ ጎደል ሀሳቡን ተረድቼዋለሁ፣ ግን በስራ ዘርፋችን ጉዳያችን ቢነገረን። ይቅርታ ወንድሜ፣ ከየት ነበረ? ከቴሌ። በእውነት ከፍተኛ የኔትወርክ እኮ ችግር ነው ያለው። ቶ ሞባይልና ኢንተርኔቱን አታስበው። በቀጥታ ስልክ እንኳ በቤት ስልክ በባህል ገመዱ መገናኘት አልቻለም እኮ። እንዴ አንዳንዴ እኮ ይገርማችኋል፣ ይሄ ሞባይል ከንግግሩ ሸክሙ ነው የተረፈ፣ ኔትወርክ የለውማ። አሁን አንዳንድ ጊዜ መልእክት መሴጅ ስትጽፈ እንኳ እንደ ድሮ ፖስተኛ እንዲህ በባላ ላይ አድርጎ መሄድ የለም፣ እንደዚያ በሶስት ወሩ ነው የሚደርሰው። እንዴ ታዲያ ምን ተሻለ ትላለህ ወንድሜ? መቼም ከትናንቱ ሳንሻል አንቀር፣ የሚቀር ነገር እንዳለ ደግሞ እንረዳለን። የለም መቅረት ብቻ ሳይሆን በጣም ብዙ ይቀራቸዋል።
አሁን ወደዚህ የሚመጣው ሰውዬ በጣም አለማቀፋዊ ሰው ነው። ከብዙ ሰው ጋር ግንኙነት ያለው ሰው እንዴት አርግተን የሱ ፍላጎት ማሟላት እንዳለብን ማሰብ ይገባናል። መቼም ለሀገራዊና አለማቀፋዊ ፕሮግራሞች ከዚህ በፊት አዘጋጅተናል። ለአንድ እንዳዊ ልንታማ እንችልም። አረ ወንድሜ እንደው የውጭ ይቅርና ለሀገር ውስጥ መልካም አድርጋችሁ ኔትወርኩን አስተካክላችሁ በለቀቃችሁልን። ይኸውልህ ድሮ እናቶች ምን ያደርገው ነበር መሰለ፣ እንግዳ ሲመጣ ብቻ የሚወጣ እቃ ነበራቸው፣ ድስትና ጭልፋ፣ ማንኪያና ሹካ፣ ሳህን። ያለበለዚያ ቤት ውስጥ ያለው በፕላስቲክና በድሮ ትሪ ይበላል። እንግዳ ሲመጣ ብቻ። አሁን የእናንተ ጉዳይ እኮ እንደዚህ ሆነ። ለውጭ ታውቁበታላችሁ፣ ለእኛ ግን የለም። እንዴ ተው እንጂ ወንድም። ይሁን፣ እንደ አስተያየት እንወስዳለን። ከኛ ተጨማሪ የሚፈለግ ነገር አለ? የፋክስ ቀጥታ ስልክ፣ የሞባይልና የኢንተርኔት አገልግሎት እንፈልጋለን። መልካም። መቼም ስለ መብራት ብዙ መነጋገር ያለብን አይመስለኝም። መብራት ለሁሉ ነገር አስፈላጊ ነው። ውሃ ለመሳብ፣ ለቴሌ ኔትወርክ፣ ለሁሉም ነገር። እንደው ድንገት ይሄ ሰውዬ ባረፈበት ባለ ኮከብ ሆቴል ድንገት መብራት ቢጠፋ ምን ተሻለ? የሚያርፍበት ሆቴል የጄኔሬተር አገልግሎት መስጠት ግዴታ አለበት። ሆቴሎቹ ግዴታ እንዳለባቸው ከመንገድ እኛ ግዴታችንን ብንወጣ ይሻል አይደለማ? የገጽታ ግንባታ ከሆነ ሁሉም ማዋጣት ግዴታ አለበት። እሺ፣ የሆቴሉስ በጄኔሬተር ያብራ ግድ የለም እንዳልሽው፣ መንገዱንስ ያለው እዚህ የመንገዱ መብራት በጄኔሬተር እናብራው? አብዛኛው የመንገድ መብራት ሶላር ሲስተም ነው። ክረምት ከሆነ ጊዜው ሲዘንብ ውሎ ሲዘንብ ቢያድር ከእናንተ የኃይል መስመር ኃይል መጠየቁ እኮ አይቀርም። በአጠቃላይ ከኃላፊነት ለመሸሽ ምክንያት ከመደርደር ወደ መፍትሄው ብንሄድ አይሻልም? ይሻላል። አሁን ወደ መፍትሄው ብንሄድ ይሻላል። አሁን እኛ መንደር መብራት ከጠፋ ስንት ጊዜ ነው? የሻማ ግዢ ያለቅን እኮ። ደግሞ ወርሃዊ ክፍያ እንጠየቃለን። ሌላው ቢቀር አልተገለገላችሁም ብለው ክፍያውን ቢተውልምናል። ወደ ጥሪ ማዕከላችሁ እንዲደወል ማስታወቂያ ትሰራላችሁ። ሲደወል የአንዲት ሴት ድምፅ አሰማላችሁ። አይሃና አይሃና፣ ከመልእክቱ ሁሉ ሁለት ክፍሎች ያዝናኑኛል በጣም። የመጀመሪያው ይህ የስልክ ምልልስ ለአገልግሎት ጥራት ሲባል እየተቀዳ ነው ይሉሻል። እሺ ቀዳ ስትይ ሁሉም ሰራተኞች ደንበኞችን እያስተናገዱ ስለሆነ ለሀያ ሰከንድ ይጠብቁ ትባያለሽ። ወፍ የለም 20 ሰዓት ጸጥ ረጭ ስልክ አይነሳም። ለበላይ አለቆች አደርሳለሁ። አድርሱልን፣ መብራት አታጥፉብን። ከጠፋም የተገለገልንበትን ብቻ አስከፍሉን። ይሄንን አሳውቁልን። እኛ ስፈር እኮ ውሃ ከጠፋ ሰንብቷል። ቆይ አንተ ወንድሜ ቆየኝ፣ አንድ የመብራቱን እንጨርስ። እኔ የምለው እንደው ባካችሁ መብራት ኃይሎች ይሄንን በዓል እስክንጨርስ ድረስ ተባበሩን። እንግዲህ ምን ይደረግ፣ በገዛ አገራችን ታክስና ቀረጥ በምንከፍልበት ተባበሩን ብለን እንለምን እንጂ። ለበላይ አካላት አሳውቃለሁ። የኔት የበላይ ፈጣሪ ነው። አለቆቼ ካልሽ እስማማለሁ። ደግሞ ልንገርሽ፣ ስራ ሲከብደንና ማጣፊያ ሲያጥረን ወደ ላይ ማመልከት ሳይሆን ሁላችንም ለተመደብንበት የስራ መደብ ታማኝ ሆነን መስራት ነው ያለብን። ይሄ ከሆነ እንግባባለን አይደል? እሺ፣ ውሃ ክፍል አለን። እሱም አላችሁ እንዴ? እኛ መቼ የላችሁም አል መቼም ውሃ እዚህ ከተማ በሳምንት አንድ ቀን ያውም ቅዳሜ ሌሊት ትመጣለች። ጠቅላላ አባወራና እማወራ የሸማቾች ሰልፍ ይመስል ጋቢና ብርድ ልብስ ለብሶ ቢጫ ጀሪካን አሰልፎ ሲጠብቅ ያድራል። ደግሞ የሚያሳዝነኝ እኮ ሌላ እንዳይመስላችሁ ውሃ ሄድኩ መጣሁ ሄድኩ መጣሁ እያለች ታስፈራራለች። ጠቅላላ የመንደሩ ሴት ተሰብስቦ እንደምትወልድ አራስ ከቧት። በእውነት እኮ ማርያም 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 ማለት ነው የሚቀረው። ኧረ ተው ተው፣ ግፋት ታርጉብን ተው እንዴ። እኔ ምለው ውሃው ከርሞ ሲመጣ ለምንድን ነው ጣዕሙና ከለሩ የሚቀየረው? ውሃ በአግባቡ ያልተላለፈበት መስመር ቆሻሻ ስለሚይዝ የውሃ ግፊት ሲጨምር መልኩን ሊለውጥ ይችላል። ታዲያ ችግሩን ካወቃችሁት ለመፍትሄው ለምንድን ነው የማትሰሩት? እኔም ብለው የሚመጣው እንግዳ የሚጠጣው የታሸገ ውሃ አይደለም እንዴ? ይኸውልህ የኔ ወንድም፣ ኢትዮጵያ የውሃ ማማናት ብላችሁ ማስታወቂያ አስነግራችኋል እናንተ። እኛም ይሄን ቀጨም አድርገን ለህንዱ የውሃ ማማናት ብለን ነገርን። እሱ ደግሞ ምን አለ? በጭራሽ የውሃ ማማ በሆነች ሀገር የታሸገ አልጠጣም፣ በቧንቧ ነው የምጠጣው አለ። ምን ተሻለሽ? ይጠጣ። ታይፎድና ታይፈስ ቢባል ነው። በዝንጅብልና በበርበሬ ይታከማል አይደል ወንድሜ? ትክክል ብለሻል። ካልሆነ ከሆቴሉ የጉድጓድ ውሃ እየተጣራ ይጠጣል። አመድ በዱቄታ ነው። ቅድም በሆቴል ጄኔሬተር መብራት ይብራለት ሲባል ተቃውመህ ነበር። ለአንተ ሲሆን ትክክል፣ ለሌላ ሲሆን ስህተት የሚሆነው በምን የተነሳ ነው ንገረኝ እስቲ። ወይል እንግዲህ እኔም በዚህ ውይይት
በአጠቃላይ አገልግሎት አሰጣጣችን ላይ እንዳስብበት አድርጎኛል። እኔም ካለቆቼ ጋር እንነጋገራለሁ፣ እናንተም በየመስሪያ ቤቶቻችሁ አስቡበት ይሄን ጉዳይ። አደራ እንግዲህ አይ ኮሚቴ አቋቁም እንዳላችሁ ግን አደራ ለኮሚቴው የሰብሰባ አበልና ልዩ ልዩ ወጪ እንዳትረሱ መድቡለት። መቸምችን ሀገር የጨረሻት የሰብሰባ ወጪና የኮሚቴ አበል ነው። የሚቀጥለውን ግንኙነታችን በክብር አስተዳደሩ በኩል እናሳውቃችኋለን። ዛሬ ማታ 2 ሰዓት ላይ ዓለም ገነት ሆቴል ላይ ራት ግብዣ አለ። ከነ ባለቤቶቻችሁ እንድትገኙልን። ለልጅ ግን ሆቴል ላይ እሺ። ባሻ እንደው አንድ ነገር ላስቸግር ነበር። ምንድነው? ንገረኝ። ከቻልኩት ምን ገደ? ያለችኝ ብቸኛ አንድ ልጅ እንደሆነች ታውቃለህ? አታስብ፣ አይዞ፣ ስራው በደንብ ይያዝልን እንጂ ልጅን እንቀጥራታል። የለም ለሱ አይደለም፣ እንደው ይሄ የሚመጣው ህንዳዊ አግብቶ እንደው ቢወስዳት። አቤት አይሻልም?